ከጥቂት ሳምንታት በፊት የኢትዮጵያ ቴሌቪዥን በዋግምራ ብሔረሰብ አስተዳደር የጻግብጂ ወረዳ በመትገኘው የገልኩ ትምህርት ቤት የሚገኙ ተማሪዎች ሁኔታን በዚህ መልኩ ዘግቦ ነበር። ወቅቱ ያነጋገርናቸው መምህር አጠና ከሰምም ሁኔታውን እንዲሲሉ ነበር የገለጹልን። እንደምታዩት ተቸግረን ነው ተጎንብሰን ነው እናስተምረው። ተማሪው አንዴ ወደ ላይ ይነሳል አንዱ ደግሞ ይቀመጣል። እንደዚሁ በቃ እንደዚህ እየተቸገሩ ነው እየተማሩ ያሉት። በዚህ መልኩ አሁን ላይ ቀንጭበን ያቀረብነውን ዘገባ በጊዜው የተከታተለው አትሌት ሻለቃ ኃይሌ ገብረስላሴም ዘገባው በተላለፈበት ቅጽበት ነበር የነዚህ ተማሪዎች ሁኔታን በማየት ትምህርት ቤቱን ለመስራት ቃል ገባው። በዚሁ መሰረትም አትሌት ሻለቃ ኃይሌ ገብረስላሴ የገልኩ ትምህርት ቤት ለመጎብኘትና የመሰረተ ድንጋይ ለማስቀመጥ ወደ ሰቆጣ የተጓዘ ሲሆን ከተማዋ ሲደርስም ህፃናት ተማሪዎችና የከተማዋ ኗሪዎች ደማቅ አቀባበል አድርገውለታል። አትሌት ሻለቃ ኃይሌ ገብረስላሴ ከሰቆጣ በመነሳት የትምህርት ቤቷ መገኛ ወደ ሆነችው የጻግብጂ ወረዳ ሲገባም የአካባቢው ኗሪዎች መሰል ደማቅ አቀባበል አድርገውለታል። ዳሜ ሰላም ነው ዳሜ። በገልኩ የዳስጥላ ትምህርት ቤት በመገኘት የነዚህ ተማሪዎችን ሁኔታ የጎበኘው አትሌት ኃይሌ ገብረስላሴ ትምህርት ቤቱ ኢትዮጵያውያን ጉልበታቸውን፣ ጊዜያቸውንና ገንዘባቸውን ምን ላይ መዋል እንዳለባቸው የሚያሳይ ነው ሲልም ገልጾታል። እኔ አሁን አደራምለው ለመላው ኢትዮጵያ ይህንና ይህንን መሰለ የሆኑ ትምህርት ቤቶች በለው የኑሮ ሁኔታዎች በለው በየቦታው አሉ። እኛ ኢትዮጵያኖች መረባረብ ያለብን እዚህ ላይ በንቶፎንቶ ግዚያችንን ባንፈጀው። በገልኩ የዳስጥላ ትምህርት ቤት ልቡ እንደተነካ የገለጸው አትሌት ሻለቃ ኃይሌ ገብረስላሴ በቀጣይም ሌሎች ትምህርት ቤቶችን ለመስራትና ለማሰራት የድርሻውን እንደሚወጣም ቃል ገብቷል። እኔ በዚህ ይህን ትምህርት ቤት እኔ ራሴን ድርሻው ወጣለሁ። ከዚህም አልፈን ሌላ ሁለት ትምህርት ቤት ደግሞ ታላቁ ሩጫ እንገነባለን። በዚች አካባቢ ሊቀር የሚችለው ደግሞ እዚህ አካባቢ አሁን እንደ በኳልኩሌት ባደረገልን መሰረት ሌላ አንድ አራት ትምህርት ቤት ነው እዚህ አካባቢ የሚቀረው ወይ ሁለት ትምህርት ቤት ነው የሚሆነው። እና እጃችን ሁላችንም ከተረባረበ የተሻለች ይሄ ደግሞ ለማንም ለነከሌ ብለን ለዚህ አካባቢ ህብረተሰብ አይደለም ለራሳችን ብለን ነው። ሀገር ተቀይራ ማየት እንፈልጋለን። ሂሳብ የሚወድ ከእናንተ ማለት እስኪ እጃችሁን ሂሳብ የሚወድ። በገልኩ ትምህርት ቤት ተገኝተው የተማሪዎቹንና የዳስ ትምህርት ቤታቸውን የጎበኙት የትምህርት ሚኒስትር ዴኤታዋ ወይዘሮ ጽዮን ተክሉም ገልኩ የችግር ብቻ ሳይሆን የጽናት ማሳያም ነው ብለዋል። በእንደዚህ አይነት ሁኔታ ተማሪዎች መማራቸው በጣም ያሳዝናል። ግን ከሱ በላይ ግን በጣም የደነቀኝ በእንደዚህ አይነት ትጋት ተማሪዎች ቤታቸው መቅረት ሲችሉ እዚህ መጥተው መማራቸው፣ ከዛ በላይ ደግሞ አስተማሪዎች በእንብርክካቸው እነዚህን ልጆች በትጋት ማስተማራቸው ይሄ ነው በቃ የቆረጠ ትውልድ የሚያስብለው ይሄ ነውና ተስፋ የሚሰጥ ነው። መማር የሚፈልጉም ማስተማር የሚፈልጉም ብዙ እንዳሉ ድጋፍም ደግሞ እንደሚያስፈልጋቸው ይሄ ነው የገባኝ ዛሬና በጣም ተደንቅ ያለው በዚህ ውስጥ መሰረት ድንጋይ ይገኛል። የገልኩ ትምህርት ቤት አሁን ላይ የመሰረት ድንጋዩ ተቀምጦ የግንባታ ስራ የተጀመረ ሲሆን በቀጣይም መሰል ትምህርት ቤቶችን በሀገር አቀፍ ደረጃ ለመለወጥ ትምህርት ሚኒስቴር ከአጋር አካላት ጋር በተለይም ደግሞ ከግሉ ዘርፍ ጋር በትብብር እንደሚሰራም ሚኒስትር ዴታዋ ወይዘሮ ጽዮን ተናግረዋል። በመላው ሀገሪቷ ከ4000 በላይ ደረጃቸውን ያልጠበቁ ትምህርት ቤት አለ ለማለት በሚያስቸግር ሁኔታ ያሉ ትምህርት ቤቶች አሉና በዚህ አመት ብቻ ወደ 65 ሚሊዮን ብር ተሰጥቶ የትምህርት ቤቶቹ ግንባታ የተወሰኑት ከ1000 በላይ ሆኑት እንዲሰሩ ተደርጓል እየተደረገ ነው። ይሄ በቂ ነው ማለት አይደለም ግን በኢትዮጵያ ውስጥ በጣም የሚያንሰው ነገር የግሉ ዘርፍ በትምህርት የሚያደርገው ኢንቨስትመንት ነው። ያንን ለማበረታታት እንግዲህ አሁን ትልቅ ንቅናቄ ለመጀመር አስበናል። ከቅድመ መደበኛ እስከ አራተኛ ክፍል ድረስ 139 ተማሪዎችን በማስተማር ላይ የሚገኘው ይህ የገልኩ አንደኛ ደረጃ የዳስጥላ ትምህርት ቤት በሚቀጥሉ ጥቂት ወራት ገጽታው ሙሉ በሙሉ ይቀየራል ተብሎ ይጠበቃል። የዚህን ትምህርት ቤት ግንባታ ለማከናወን በቅርቡ ቃል የገባው አትሌት ሻለቃ ኃይሌ ገብረስላሴም ስራውን ከአምስት ወራት ባነሰ ጊዜ ውስጥ ሰርቶ ለመጨረስ የመሰረተ ድንጋይ አስቀምጠዋል። በዚህ ስፍራ ትምህርታቸውን እየተከታተሉ የሚገኙ ተማሪዎች ታዲያ አዲሱን አመት በአዲስ ተስፋ ብቻ ሳይሆን በአዲስ ትምህርት ቤትም ይቀበሉታል ተብሎ ይጠበቃል። በዚህ በዋግምራና በሌሎች የሀገሪቱ አካባቢዎችም በመሰል ሁኔታ ውስጥ የሚገኙ ተማሪዎች ታዲያ የመሰል ቅን ሀሳቢ ኢትዮጵያን እጆችን እንደሚሹና የመንግስትም ትኩረት እንደሚያስፈልጋቸው ይህ የገልኩ አንደኛ ደረጃ ትምህርት ቤት ማሳያ ይሆናል ተብሎ ይጠበቃል። ለኢቲቪ ደምስ መኩሪያው ጻግብጂ ዋግምራው።